ሰላም እንዴት ናችሁ? አሁን ደግሞ ስለ ኦርደር ሊስቶች እናያለን። ባለፈው ዋምፕ ሰርቨርን አሳይቻችኋለሁ እንዴት እንደምትከፍቱትና እንደምትጠቀሙበት ከፈለጋችሁ ማለት ነው። ነገር ግን አፕሊኬሽኑ ከሌላችሁ እዚህ ጋር ዳግማዊ-አባተ የሚል ቴሌግራም ቻናል አለኝ የፈጠርኩት። እዛ ላይ ፋይሉን አስቀምጬላችኋለሁ። እዛ ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ዋምፕ ሰርቨር 86 አለ። እንዲሁም 86 ማለት ለ64 ለ62 የሚሆናቸው ነው። ከፈለጋችሁ ደግሞ 64ንም ዳውንሎድ ማድረግ ትችላላችሁ። እንዲሁም ደግሞ ሁለት አይነት ቨርዥን ነው ዋምፕ ማለት ነው። ወደ ላይ ወይ ወደ ታች ታገኙታላችሁ። ይሄኛው ሁለቱ ሌተስቱ ናቸው። ከዛ በፊት ደግሞ አሁን የምጠቀምበት ሌተስቱን አይደለም፣ የቆየውንም ከፈለጋችሁ ማግኘት ትችላላችሁ ማለት ነው። የዚህ የምንማማርበትን ፋይልም ደግሞ እሱንም እዚሁ ቴሌግራም ቻናል ላይ ለቀዋለሁ፣ እዛ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ወደ ትምህርታችን እንሄዳለን። እዚህ ጋር ኦርደር ሊስት ማለት ነው። ኦርደር ኦፍ አይተምስ ኢዝ ኢምፖርታንት ኢች አይተም ኢን ዘ ዲስፕሌይ ኢዝ ፕሪሲድድ ባይ ሲኩዌንስ ቫልዩ ዲፎልት ኢዝ አረቢክ ነምበርስ። በዲፎልት ከዚህ በፊት አን ኦርደር ሊስት በምናይበት ጊዜ ምንድን ነበር? ዲስክ ነበር። በዚህ ጊዜ ደግሞ ምንድነው የምንጠቀም እንትን የአረቢክ ነምበር ነው ዲፎልቱ ማለት ነው። ምን ማድረግ እንችላለን? ኢታሊክ ስሞሉ ማድረግ እንችላለን። ኢታሊክ እያልኩ ይቅርታ፣ ሮማን ነበር ስሞሉን፣ እንዲሁም ደግሞ ሮማን ነበር ካፒታሉ ማድረግ ትችላላችሁ። ስሞል ሌተር ኤ እንዲሁም ደግሞ ካፒታል ሌተር ኤ ማድረግ ትችላላችሁ። ዘ ሊስት ኢዝ ዘ ኮንቴንት ኦፍ ዘ ኦል ታግ ማለት ነው። ኦል ማለት ነው ኦርደር ሊስት ነው ባጭሩ ሲጻፍ። ይሄ ከዚህ ታግ ውስጥ ደግሞ ልክ እንደ አን ኦርደር ሊስት ምን የሚባል ሌላ ታግ አለ ውስጥ ማለት ነው። እንትን ልጅ የሆነ ምን ታግ አለ? ሊስት የሚባል ታግ አለ ማለት ነው። እዚህ ጋር ለምሳሌ የኢንጂን ስታርቲንግ ኢንስትራክሽኖች ናቸው ማለት ነው። ከዛ እዚህ ጋር አን ኦርደር ሊስት ብሎ የመጀመሪያው ምንድነው? ሴት ሚክስቸር ቱ ሪች፣ ሴት ፕሮፔል፣ ሴት ኢግኒሽን፣ ሴት ኦክሲላሪ ወይም ፊል ፕሬሸር ሪችስ 2.5 ምናምን እያለ ይሄኛው በቁጥር ነው ማለት ነው ሊስት የሚያደርግልን ምክንያቱም ኦርደር ሊስት ስላል አን ኦርደር ሊስት አይደለም። እዚህ ጋር አውትፑቱን እንደምታዩት እዚህ ጋር አውትፑቱን ማየት እንችላለን። እዚህ ጋር አውትፑቱን እናያለን። እዚህ ጋር ይሄው እንደምታዩት በቁጥር ነው ያደረገ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛና አምስተኛ ብሎ ማለት ነው። ከዛ እዚህ ጋር አሁን ምን እናደርጋለን? እዚህ ጋር ምን ፈጥር ያለው መሰላችሁ? አራት የሚባል እንትን ፈጥር ያለው የኤችቲኤምኤል ፋይል ፈጥር ያለው። እዚህ ጋር ፓራግራፍን ጀምርና ፓራግራፍን ጀምር። ከዛ እዚህ ጋር ሊስት ይኖራናል ማለት ነው። ኦርደር ሊስት እንበል። ከዛ እዚህ ውስጥ ሊስቶች አሉ ማለት ነው። ሁለቱን እስኪ ወደ ፊት ትንሽ ገፋ እናድርጋቸው። እዚህ ጋር ሊስቶች አሉ ማለት ነው። እዚህ ጋር ሊስቶች አሉ። ከዛ ሽፍትን ተጨኛ አሁንም ሆምላለ ኮንትሮል ፕላስ ሲ ከዛ ኮንትሮል ፕላስ ቪ ማለት ነው። እቺን ወደዚህ ላስጠጋት። ኦርደር ሊስት ነው እስከ 5 ምናምን ያለው መሰለኝ። ስለዚህ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ እናስጠጋት። እቺንም እንትን ታብ ነክተን እናስጠጋ። እዚህ ጋር ፈርስት እንደዚህ ይቅርታ። ከዛ እዚህ ጋር ደግሞ ሰከንድ እዚህ ጋር ሰርድ ማለት ነው። ሰርድ እዚህ ጋር ደግሞ ፎርዝ ማለት ነው። ከዛ እዚህ ጋር ደግሞ ፊፍስ እዚህ ጋር ኢንስትራክሽንስ ናቸው። ኢንስትራክሽንስ ማለት ነው። እንደዚህ አድርገን መስራት እንችላለን ማለት ነው። እዚህ ጋር አሁን ስንተኛውን ነው የምከፍት? አራተኛውን ነው የምከፍት። ከዛ እንደምታዩት ኢንስትራክሽንስ ብሎ ፈርስት፣ ሰከንድ፣ ሰርድ፣ ፎርዝ፣ ፊፍዝ እያለ እንትን ይላል ማለት ነው። አሁን ደግሞ እሺ ሳይዟን ልቀንሳትና ወደ ታች እንሂድ። ኔስትድ ሊስት የሚባል አለ። ኔስትድ ሊስት ማለት አንዱ ሊስት ከሌላው ሊስት ውስጥ በሚገባበት ጊዜ ነው። ኤኒ ታይፕ ሊስት ካን ቢ ኔስትድ ኢንሳይድ ኤኒ ታይፕ ሊስት ማለት ነው። አን ኦርደር ሊስቱ ከኦርደር ውስጥ፣ ኦርደር ሊስቱ ደግሞ ከአን ኦርደር ውስጥ መግባት ይችላል። ዘ ኔስትድ ሊስት መስት ቢ ወይም ዴፊኒሽን ሊስትም ዘ ኔስትድ ሊስት መስት ቢ ኤኒ ሊስት አይተም ማለት ነው። እዚህ ጋር ለምሳሌ ሲንግል ኢንጂን ኤርክራፍት አለ። ከሱ ውስጥ ቴል ዌል እና ትራይሳይክል የሚባል አለ። እንዲሁም ደግሞ እዚህ ጋር ዱዋል ኢንጂን ኤርክራፍት አለ። ከሱ ውስጥ ዊንግ ማውንትድ ኢንጂንስ እንዲሁም ፑሽ ፑል ምናምን የሚባል አለ ማለት ነው። እነዚህ ሁለተኞቹ ኦርደር ሊስት ናቸው። ሲንግል ኢንጂን ኤርክራፍት እና ዱዋል ኢንጂን ኤርክራፍት ማለት ነው። እነዚህኞቹም ምንድናቸው? ኦርደር ሊስት ናቸው። እነዚህኞቹም ኦርደር ሊስት ናቸው ማለት ነው። ስለዚህ ይህንን ኤግዛምፕል ለመስራት እንሞክራለን። እዚህ ጋር ሳይዙን ትንሽ እንትን ባለውና እቺን ለመስራት ሞክር። ቅድም የሰራናት እቺናት። አዲስ ኤችቲኤምኤል ፋይል እንፍጠርና ኒው ብዬ ዩቲዩብ ላይ ኤችቲኤምኤል ፋይል 5 ልበለው። ከዛ ሳይዙ ልጨምረው፣ ወደዚህ ላስጠጋው። ከዛ እዚህ ጋር ቦዲያችን ላይ መስራት እንጀምራለን። እንዳየነው ከሆነ ምንድነው ኦርደር ሊስት ናቸው። ከሶስት ሁለት ሊስቶች አሉት። እዚህ ጋር
ኮፒ ቅድም ያልኩት አለ መሰለኝ። አዎ ስለዚህ ከዛ ደግሞ ከነዚህ ከሊስቶች ውስጥ ለራሱ ኦርደር ሊስቶች አሉ ማለት ነው እዚህ ጋር። ስለዚህ ኦኤል ላለው ከፈትኩ እንትን አልኩ። ከእያንዳንዳቸው ደግሞ ስንት ሊስት አላቸው? ሁለት ሊስት አላቸው። ሁለት ሊስት አላቸው ማለት ነው። እዚህ ጋርም እንደገና ኦርደር ሊስት ላለው ከእያንዳንዳቸው ሁለት ሊስት አላቸው ተባብለናል። ሳይዙን ልቀንስና ላሳያችሁ የሰራ ነው ይሄ ነው እስካሁን ድረስ። ሳይዙን ልጨምርና መጻፍ እንጀምር ማለት ነው። እዚህ ጋር ፓራግራፉን ትቼዋለሁ፣ ችግር የለውም። ከዛ እዚህ ጋር ሳይዙን ልቀንስ። አሁን እችን ወደዚህ ላስጠጋት በደንብ እንዲታየን። ከዛ ኦርደር ሊስት ከማለቱ በፊት እዚህ ጋር ወይም ኦርደር ሊስት ብዬ መጻፍ እችላለሁ። በፓራግራፍ ባረገው ይገባኛል። ፓራግራፍ እዚህ ጋር ልጀምር፣ እዚህ ጋር ልጨርስ። መጨረሻ ላይ ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ ማለት ነው። ከዛ እዚህ ጋር ልጻፍ ማለት ነው። እሺ ምንም ይጻፍ ከላይ የለም። እዚህ ጋር ሊስት የመጀመሪያው ሊስት ምንድነው? ሲንግል ኢንጂን ኤርክራፍት ነው። ሲንግል ኢንጂን ማለት ነው። ኢንጂን የምትለዋ ስለምታስፈልገኝ ከዚህ በኋላ ኮፒ ያረጋታለሁ ማለት ነው። ኮንትሮል ፕላስ ሲ። ከዛ ሌላ በዚህ ስትሬት ያለ ሌላ ሊስት ይሄኛው አለ። ስለዚህ ዱዋል ላለው ከዛ ኮንትሮል ፕላስ ቪ። ሌላ ከውስጥ ደግሞ እዚህ ጋር የመጀመሪያው ቴል ነው። ሁለተኛው ደግሞ ትራይ ነው ማለት ነው። ትራይ። እዚህ ጋር ዊንግ አለ። እዚህ ጋር ደግሞ ፑሽ አለ ማለት ነው። ፑሽ አለ። እሺ ስለዚህ አሁን ሁሉም ቁጥር ነው። ምንም ታይፕ ምናምን መምረጥ አይጠበቅብንም። የሰራናችን ትመስላለች። ሳይዙን ልጨምርና ደግሞ ላሳያችሁ ወደ ላይ ወርታች እያልኩ ይሄን የሰራ ማለት ነው። ከዛ ሪፍሬሽን ባለው ማለት አምስተኛውን ንክፈተው። ከዛ እዚህ ጋር እንደምታዩ ሲንግል ኢንጂን ቴል ትራይ ዱዋል ኢንጂን ደግሞ ዊንግ ፑሽ ብሎ እንደዚህ አድርገን ኔስት ማድረግ እንችላለን ማለት ነው። እሺ ይሄን ካየን ወደፊት እንሂድ። እዚህ ጋር ኔስትድ ሊስቶችን አየን። እዚህ ጋር ኤክሰርሳይዝ አለ ማለት ነው። ኤክሰርሳይዝ አለ። ይሄኛውን በሚቀጥለው ብንሰራው ይሻላል በሙሉ ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ፣ ሼር አድርጉ። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ በሚጽፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ነው።